በመከታተል ላይ የምትገኙት ውድን በቤት ነው። ከኛ ጋር አሪፍ ዘንበት እያሳለፋችሁ እንደሆነ መተማመን ወደ ቀጣዩ ዝግጅታችን ደግሞ እንተላለፋለን። ስንተላለፍ ወደ ቀጣዩ ዝግጅት እንግዶች እዚህ ጠርተናል። አዲስ ለእይታ የሚበቃ ፊልም አለ። ከዛ ነው የመጡት። ራሳቸውን ያስተዋውቁናል። እሺ፣ ሜላት ይርጋለም እባላለሁ። የበራብሽ ፊልም ፕሮዲውሰርና ተዋናይ። ያብስራ ጌታቸው። ምንድነው የስራ ድርሻ? በራብሽ እሺ። ነብዩ ተሾመ ድርሰትና ዝግጅት። በጣም ጥሩ። እንኳን ደህና መጣችሁ። አመሰግናለሁ። ብዙ ጊዜ የሴት ፕሮዲውሰሮች አናይም። እንዴት ደፈር? ያው ቲያትር ነው የተማርኩት በመቀሌ ዩኒቨርሲቲ ግራጁዌት ካረኩ 2 ዓመት ሆኖኛል። እና ከዛን ጊዜ ጀምሮም ያው ትምህርቱንም ስማረው ስራው ላይ መሳተፍ ፈልግ ነበር፣ ግን ያው በተለያዩ ምክንያቶች ወደ ስራው መግባት አልቻልኩኝም። ሶ ሌላ ስራ እየሰራሁኝ፣ ግን ሁልጊዜም ወደዚህ ስራ መግባት አስብ ስለነበረ በፕሮዲውሰርነትም በተጨማሪም በተዋናይነት መጥቻለሁ። አይከብድም እንደው ትንሽ ፕሮዲውስ ማድረጉ ትወናው ላይ መቀመጡ? በጣም ይከብዳል። እኔ አድቫይዝ አላረግም አሁን ከዚህ በኋላ ለሚሰራ ሰው፣ መተወን ከሆነ መተወን ነው፣ ፕሮዲውሰር ከሆነ ፕሮዲውሰር ነው። ትንሽ የስሜት መዋዠቅም የሚያመጣው ነገር አለ። ያው ስትረስ አለው። ፕሮዲውሰር ስትሆን በጣም ስትረስ አለው። በርደኑ ሙሉ ለሙሉ አንተ ላይ ነው ያለው። ስለዚህ ያንን በምታስብበት ሰዓት ትወናውን ስትሰራ ትንሽ ሊጎትት ይችላል ወደኋላ። ግን ወጣዋለሁ ለሚል ሰው ጥሩ ነው፣ ግን በተለያየ ጊዜ ቢያደርገው የተሻለ ነው ብዬ አስባለሁ። ቀላል አይሆንም። እሺ፣ በራብሽ ፊልም እንግዲህ በድርሰትና ዝግጅት ተሳትፏል። ምን አይነት ይዘት ያለው ፊልም ነው? ምን እንጠብቅ? ኮሜዲ። ከዚህ በፊት የሰራቸው የደረስካቸው ፊልሞች አሉ? በድርሰትና ምን ነበረ? አደረች አራዳ። ዝግጅት ብቻ ነው፣ ድርሰት ሌላ ሰው ነው። በባዶም ዝግጅት ነው፣ ድርሰት ሌላ ሰው ነው። ጉራ ብቻ ድርሰትና ዝግጅት፣ ቻራዳ ድርሰትና ዝግጅት። አሁን 5ኛ ፊልም ድርሰትና ዝግጅት። መነሻ ሀሳብ ሶኒያ ኖኤል ቪዲያ ናት። ከመነሻ ሀሳቡ በመነሳት ነው የጻፍኩት። ታዳጊ ልጆች ብዙም የሉም የምናውቃቸው፣ ተደጋግመው የምናውቃቸው ልጆች አሉ። ስንተኛ ፊልም ነው? ከዚህ በፊት አንድ ፊልም ላይ ያየው ይመስለኛል አይደል? ሁለተኛ ነው ይሄ? አምስት ሁሉ ሰርተዋል። ዝነኛ ነው፣ እኛንን የማናውቀው። እሺ፣ ምን ምን ስራ ላይ ተሳትፈሃል? አንደኛ የበራብሽ ወራጅ አለ፣ ሶማሊ ቫንዳ፣ ደስ እንዳለሽ። ስለ አሁኑ ስራቸው እናውራቸው። አዎ፣ በዋናነት ለማስተዋወቅ ይኖርብናል በቅርቡ ስለሚወጣ። ስለ እሱ የተወሰነ ነገር በሉን። መቼ ነው? የት ይታያል? ከህዳር 27 ጀምሮ በሁሉም ሲኒማ ቤቶች ለእይታ ይቀርባል። ርዕሱ በራብሽ ይሰኛል። በትወና መኮንን ላከ፣ ሙሉ አለም ጌታቸው፣ እኔ የአብስራ ጌታቸው እንዲሁም አብረህት ግሩም ተሳትፈንበታል። ሌሎችም ተሳትፈውበታል። እያሳቀን እንዲያስተምር አድርገን ጥሩ ስራ ይዘን መጥተናል። በጣም ተፈትነንበታል። እውነት ለመናገር ስራው ተጀምሮ እስኪያልቅ ድረስ ብዙ ውጣ ውረዶች ነበሩ። እስከ እይታው ድረስ በአጠቃላይ ብዙ ነገር አሳልፈን ነው እዚህ ጋር የመጣ ነው እና ወጣቶች ነን፣ ብዙ ታግለናል። ከእሱ ጋር ማብረን ነው ትምህርት የተማርነው። እሱም የቲያትር ተመራቂ ነው። ስለዚህ ከዛን ጊዜ ጀምሮ እርስ በርሳችን እዚህ ጋር ለመድረስ የገባ ነውን ቃል ጠብቀን እዚህ ጋር መጥተናል። የምንለው ተመልካቹ ያው የሚለንን ነገር እንስማ፣ ማሻሻል ያለብንን ነገር አሻሽለን ደግሞ ሌላ የተሻለ ስራ ይዘን እንመጣለን። እንግዲህ ተመልከቱ ነው የምንለው። ምን ያህል ተዋናያኖች ተሳትፎበታል? በቁጥር ደረጃ ከነ ኮረሱ ከ40 በላይ ናቸው። ከ40 በላይ ናቸው። በዋናነት ግን 5 ካራክተሮች ነው ያሉት። ጊዜ ምን ያህል ፈጀባችሁ? ጊዜ 1-6 ወር አካባቢ። የእይታ ሰዓት ውስጥ ምን ያህል? 1 ሰዓት ከ40 ደቂቃ። ዋና ዋናው መረጃ ሰጥተውናል ብለውታል። ወጣቶች ናቸው። ፍላጎታቸውን ውስጣቸውን በትምህርት የሚያዳበሩትን ነገር ሰርተው አቅርበውልናል። ፕሮዲውስ ማድረግ ቀላል ነገር አይደለም። ገንዘባቸውን አውጥተው ደክመውበታል፣ እውቀትም ፈሶበታል እና እንመልከትላቸው። በቅርቡ ሲኒማ ቤት ይገባል። ምን ማለት ትፈልጋለህ ለአድናቂዎች? እናንተም በርቱ፣ እኔ ማድነቅ። እሺ፣ እናመሰግናለን ስለመጣችሁ። እኛም በጣም እናመሰግናለን። በጣም ነው የምናመሰግነው። በርቱ፣ እንግዲህ እናያለን። ፕሮግራማችን ይቀጥላል። አሁንም መልካም ዕለተ ሰንበት።